ከመራመድ በፊት የመጀመሪያው ነገር ልብህን ማጥራት መልመድ መቻል አለብን። አዳምና ህዋንን በጉልበት ጎትቶ ከስፍራቸው አላወጣቸውም እግዚአብሔር ንጹህ እንደሆነ ቆጥሮ ያን ንጽና ማትቀበለው ከሆነ የራስን ጽድቅ እየሰራን ያለው ሁላችንም በሕይወታችን ላይ የምንሄደው የምንጓዘው ራሳችን የተቀበልንበት አንድ ማንነት አለ ሁላችንም በህይወቶቻችን ላይ የምንጓዘውን መንገድ የምንወደዋለን የምንናደድበታለን አንዳንዶችም ደግሞ በህይወታችን ላይ ጥያቄ ሊኖረን ይችላል እንዴት ነው ጤናማ እና ደስ የሚያሰኝ መንገድ የህይወት መንገድ ስለ ፊዚካል ስለምናየው ሰፈራችን ስለምንገበት መንገድ ሳይሆን በህይወታችን ስለምንኖረው ስለምንሄድበት መንገድ ነው ማለት እግዚአብሔርን መስገን ተመሳሳይነት ቢኖረውም ግን ዛሬ ስለዚህ ነው የምንማረው ማለት ነው ይሄኛውን መንገድም ራሱ ካናውቅም አንደርስም ማለት ነው ስለዚህ ሁላችንም የዚህ አይነት ፍላጎትም ጥያቄ አለንም ላይፋችንም በዚህ በተሳካ መልካም በሆነ መንገድ እንድንሄድ ሁላችንም እንጠይቃለን አብሶ የብዙ ሰዎች ህይወት ከሚፈልግበት አንዱ ነገር ምንድን ነው የህይወት ፕላናቸውን በህይወት እንድኖርበት የተፈጠርኩበትን ነገር ማወቅ የብዙዎቹን አፍቀት ነው ስለዚህ ይሄ ጥልቅ ሐሳብ ነው በዳም ደግሞ ውሳኔም የሚጠይቅ ነው ተከታታይ ዲሲፕሊን የሚጠይቅ ነው ለምንድን ነው ልክ የከበረ ሐሳብ ስለሆነ እግዚአብሔር በልባችን አስቀምጦት የተቀመጠን ነገር ልክ የተለያዩ አይነት ኢንፎርሜሽኖች ተደርበው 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 ሌየር ሰርተው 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 ልክ እንደከበሩ እቃዎች ፐርፐዛችንን ወይም ውስጣችን ያለውን እግዚአብሔር የቀበረውን እግዚአብሔር ያስቀምጠውን ነገር እንዳናየው በጣም ታች ገብቷል ታች እንዲሆን ተቀምጦ አይደለም ፍለፊት ነው እግዚአብሔር ያስቀምጠው ግን ምንድን ነው ስንኖር በዚህ ዓለም ላይ ስንመጣ እግዚአብሔርን በማወቅ እንድናልፍ ተደርጎ ስላላደግን ወይም ነፍሳችን ለብዙ ለማይጠቅሙን ነገር ኮንሽስ ስለተሞላች በዛ እውቀት ስለነቃን በማይጠቅመን እውቀት ስለነቃን እነዚህ ከእግዚአብሔር ፕላኖች እግዚአብሔር ለእኛ ከሚያስቡ ሀሳብ ብዙ ማይረቀናል ስለዚህ ተቀብሯል ስለዚህ ብዙ አለቶችን መቆፈር ማንሳት ሊጠብቀን ይችላል እና እነዚህን ደግሞ አለቶች በእርግጠኝነት በመሰላችሁ በአገር ደረጃ በስልጣን ደረጃ በሀብት ደረጃ በብዙ አይነት የህይወት ስርዓት ውስጥ ነገርን ልንመሰረትበት ሁላ እንችላለን ግን ወሳኝ ዲስፕሊን ያላቸው ቆራጥም ሰዎች ግን ይህንን ነገር ቆፍረው ካወጡ ወደ መልካም ነገሩ ነገሮችን መገልበጥ እንደሚችሉ አምናለሁ ማለት ነው ስለዚህ ለምን ከእኛም ክብር ከእኛም ሀይል ከእኛም ጉልበት በላይ ለኛ ትልቅ ብርታት እግዚአብሔር ያሰበው ሀሳብ ትልቅ ነገር ነው ስለዚህ እግዚአብሔር ለእያንዳንዱ ሰው ፕላን አለው ቀጥሎም ደግሞ መዳረሻ አለው እግዚአብሔር ያለ ፕላን ያለ መዳረሻ የወለደው ሰው የለም ሁላችን የዚህ ፕላን የዚህ የእግዚአብሔር ፕላን በዚህ ህይወት በዚህ ኑሮ እግዚአብሔር ሳንጠይቀው ለዚህ ዓላማ ሁላችንም ወልደኗል። የዚህ ፕላን በረከት ተካፋዮች ነን አለማወቁ በእኛ ጋር ሊኖር ይችላል እንጂ እግዚአብሔር ፕላን ያልሰጠው ሰው የለም ሁላችን ፕላን አለን ሁላችን ፕላኑ ደግሞ እንደተባለው ሁል ጊዜ ሰዎችን ምን የሚያደርግ ነው የሚጠቅም ቀጥሎ በህይወት የተሞላ ነው በደስታ የተሞላ ነው ሁል ጊዜ ፍሩትፉል የሚያደርግ ነው ፍሬያም የሚያደርግ ነው ሰዎችን በማንነታቸው በሁሉ ነገር ላይ ብቁ የሚያደርግ ጠንካራ የሚያደርግ አቅም የሚሰጥ እውነተኛ ኢነርጂቸውን እውነተኛ ክብራቸውን የሚገልጥ ድንቅ ፕላን ነው ስለዚህ ላናቀው ላንጠቀምበት እንችላለን እንጂ ፕላን የሌለው ሰው የለም ስለዚህ ፕላኖች ውስጥ ወደዚህ ድንቅ የህይወት ፕላን የህይወት መንገድን አሳየን ስለሚል እግዚአብሔር ቤስት የሆነውን ነገር ለመግባት የመጀመሪያው ነገር መጠየቅ መጣም መልካም ነው መጠየቅ መጣም ለምንድን ነው እንደዚህ አይነት ህይወት ውስጥ መኖር የቻልኩት ስለዚህ ነው? ይህን ነገር ረስቼ ከምኖር በር ማንኳኳት ብጀምር ነገሮችን መቆፈር ብጀምር በሁሉ አይነት አጋጣሚ ሰው ሬዲ ሲሆን ኮንሽንስ ሲሆን እነዚህ ነገሮች ሁሉ የሚያቀበት እድሎች ምን ያደረጋሉ ይከፈታሉ ግን ነገሮቹን በውስጡ እግዚአብሔር ይህን ፕሪሽስ ውድ ላንተ ብቻ አይደለም ለዓለም የምትበቃበትን ያንን አቅም ዝም ብላችሁ የምትኖሩ ከሆነ ተዳደራችሁ የምትኖሩ ከሆነ በልታችን ጠጥተን አግብተን ወልደን እንደ ኖሩ ማሰው እናልፍ እንችላለን ግን የተሻለ ለምድር በረከት ፈውስ እና ውጤት ሆናችሁ መኖር ከፈለጋችሁ ዛሬ ባላችሁበት ቦታ ላይ ቀኑም አረፈደም ሁልጊዜ ግዜ ሰዓት አለ በነቃንና በፈለግን ቁጥር ሰምቲንግ የሆነ ነገር እንድናገኝ እግዚአብሔር እንድድማር እድል እንደሚሰጣን አምናለሁ ማለት ነው ስለዚህ የእውነተኛ የጥንካሬያችሁ የእውነተኛ የብርታታችሁ ስፍራ ምን ይባላል ማለት ነው እግዚአብሔር ለእያንዳንዳችን ያስቀመጠውን ፕላን ያንን ማወቅ ነው ያንን መረዳት ነው ሁላችን ውስጥ አለ ሁላችን ውስጥ ተቀምጣል ሰው እንዲያውም ከምታዩት ከለበስኩት ከምኖርበት አገርና ስፍራ ካሉበት ላይ በጣም ትልቅ የሆነ ማንነት በእኔ ውስጥ አለ ያም ምንድን ነው በእግዚአብሔር መልክና ባህሪ ምን ያደረገው የተፈጠረው ከእግዚአብሔር ፕላን ጋር አብሮ ሊሰራ የሚችል ማንነት በእኔ ውስጥ ስለዚህ ይሄንን ማንነትን ሰው ሳያውቅ አንደኛ መንፈሳዊ እድገት የሚባል ውስጥ ሊገባ አይችልም ይሄኛው ማንነት ደግሞ እንዳለው ደግሞ ካላወቀ የማይታየውን ዓለም ላይ ኮንሽስ መሆን አይችልም ስለዚህ የማይታየውን ዓለም ደግሞ ያለውን ሪሶርስና አቅም ሊያውቅ አይችልም ስለዚህ በስጋ አቅምና በስጋ እውቀት ብቻ ተወስኖ ህይወትን የሚተረጎመ ባየው በተመለከተው በዳሰሰው በተመለከተው ነገር ብቻ ነው ህይወት ከዚህ ውጭ አይታየውም ስለዚህ ምንድን ነው ፍልስፍናው እውቀቱ ዲዛይሩ ሁለንተናው ከዚህ ከነፍሱ ክፍል ወይም ከስጋው ከስሜቱ ከመነጨ ሌላ ዓለም አለኝ ብሎ አስብም ዚ የመጨረሻ ከሰዎች ውድቀት ውስጥ አንዱ ምንድነው በዚህ ማንነታቸው ብቻ የሚኖሩ ሰዎች ናቸው የመጨረሻ ትልቅ ዲስትራክሽን ውስጥ የሚገቡ ስለዚህ ዛሬም ሁላችንም የመጀመሪያው ነገር እንደዚህ የተሻለና መልካም የሆነውን ህይወት ውስጥ ለመኖርና ለመሄድ ሁል ጊዜ ያለውበትን ቦታ የተገኘውበትን ስፍራ ያለውበትን አገር ያለውበትን ስሜት ሁል ጊዜ የሚወስነው እንድገኝ በር የሚከፍትልኝ እጅን የጎተኝ የለኋል ሳይሆን በእኔ ውስጥ የገባው እውቀት ነው ያ እውቀት ከእግዚአብሔር ሊሆን ይችላል ከሰው ሊሆን ይችላል ከጠላት ሊሆን ይችላል ስለዚህ ያን ልብ ሰው ሊማረውና ሊያቀው ይችላል ስለዚህ ያንን ህይወቱን እንደ አድርጎ ከተቀበለው በዛ እውቀት ስፍራን ይፈልጋል በዛ እውቀት ምኞቱን ያመጣል ስለዚህ ለዛ ለሚያውቀው ነገር ምርኮኛ ሆኖ በሆነ ቦታ ምን ያደረጋል ይገኛል ስለዚህ ምንድነው ሁላችንም የተገኘ ነው በልባችን ውስጥ ባለው ምንድነው ማለት ነው ፕላን ነው ልባችን ውስጥ በገባው እውቀት ልክ ነው ስለዚህ ዛሬ ሁላችሁም የተገኛችሁበት ያላችሁበት ቦታም ነገም ለመሆን የምትፈልጉበት ነገሮች ሁሉ ዝም ብሎ ይመጣ አይደለም በእያንዳንዳችን ልብ ውስጥ ምን ያደረገ ነው ማለት ነው ሾልኮ የገባ የተተከለ ሀሳብ አለ ማለት ነው ሁላችንም በኢትዮጵያ ውስጥ ስንኖር ሁላችንም አሜሪካ ኢሮፕ በመሄድ ዲዛይር አለ ይሄ ዲዛይር ልክ በቃ ክነትና ወዳችት በጡጦጠን የመጣንበት እስኪ መስል ድረስ ማት ማንም ሰው ይህንን ይፈልጋል ለምንድን ይህን የምንፈልገው በጠገቦቻችን ስንመለከት ስንኖር ጥሩ ብረት በር የሚያሰሩ ጥሩ ፎቅ የሚያሰሩ ልጆቿ የኔ ልጅ የከሌ ልጅ ከውጭ ምን ልኮላት ብር ልኮላት ብላ የምንወዳት እናታችን ጓደኛዋን ሄዳ ምን ስናረግ ቤት ስትመርቅ ምናምን ታያላችሁ ስለዚህ ምን ተላላችሁ ለእኔም እናቴ ሰርች ያብታም ከመሆን አሜሪካ ሄጄ ወይሮፕ ሄጄ ለእናቴ ምንድን ነው ዶላር ልኬ ብረት በር ምን አደረጋለሁ አሰራለሁ የሚል ዲዛይር በውስጣችን ይቀመጣል ስለዚህ ች ምኞት በልባችን ውስጥ ተክላለች ሳታቅበጅነታችን ስለዚህ የማንሞክረው የማንቆፍረው የማንፈልገው ነገር የለም በገዛ አገራችን እንደ እንግዳ እኖራል አንተ እንድትለማበት እንድታለማው በተፈጠርግበት ዓለም ላይ ፈጽሞ መኖር አትፈልግም ስለዚህ በማንኛውም ኮስ ልባቸው ውስጥ ያለውን ነገር ፉልፊል ለማድረግ ሰዎች በምንም መንገድ ሊሄዱ እንደሚታስቡ ዛሬ ባህር ነው በረሃ ነው ሽፍቶች አለው ቢባል ሊመለስ እስካይችል ድረስ የሚያስደፍረው የሆነ ጥሩ ነገር በዛ ውስጥ ስለያየ ነው ሞትን ድሮ ይማርጉ ውጭ ሀገር ሄዶ የሚገዛውን መኪና የሚልከውን ነገር ምን አርጓል ማለት ነው ይሄን ብቻ ስለተመለከተ ነው ከእንደገናም በፊልሞቹ በምኖቹ ስናይ በልባችን ያስቀመጡት ምን አለ ነው ምን ማገር ሲመደ አልፈ መጣው ቁስሉን ያጠቡ እያዝነኑ በርገር ሲያበሉ ያሳዩሃል ስለዚህ ሁሉን ነገር በልብ ውስጥ መጡ በኋላ ተራማጅ አንተን የምትሆኑ ቦታውንና ስፍራውን እንድትመርጥ ያደረገ ማንም እጁን የጎተተ የለም ባለበት ስፍራ ግን ልብ ውስጥ ምን የሚያደገው ነው ማለት ነው የሚጨምረው ልብ ውስጥ የሚከተተው አንድ ያ የሚተከሉ ነገር ያንተን ምኞት ያንተን ፍላጎት ያንተን ቦታ ይወስናል ስለዚህ እያንዳንዳችን ነገዎቻችንን ሊያበላሹ የሚችሉ ጉዞዎቻችንን የማንፈልገውን ቦታና ስፍራ ላይ እንድንገኝ ሊያረጉን የሚችሉ ሲዶች በልባችን ሊኖሩ ስለሚችሉ ሁላችንም መንገዳችን እንደ ልባችን ስለሆነ መንገዳችን በውስጣችን እንደምናየው ፍላጎት ስለሆነ ስለዚህ በግረ ከመራመድ በፊት የመጀመሪያው ነገር ልብህን ማጥራት መልመድ መቻል አለበት ዛሬም በዚህኛው ዓለም ላይ ሰዎች ቁጭ ብለው በተለያየ አይነት የመረጃ መንገድ ኢንፎርሜሽንን ወደ ልባችን የሚያቀርቡት ያየኸውን የሰማሁን ነገሮች ሁሉ ፈልገው እንደምታገኝ ስለሚያውቁ ነው ስለሚመለከቱ ነው ስለዚህ ሁላችንም ዛሬ የተገኘንበት ደንም ይቀመንም ምንም ነገር ይገኝም በልባችን ውስጥ ሾልከው የገቡ የኛን መንገድ ይፈጥራሉ የእኛን ጎዳና ይፈጥራሉ ብዙ ነገሮች ማት ነው ስለዚህ ሁላችንም ወደ ልባችን ተመልሰን ልባችን ውስጥ ፑሽ እያደረገን እየገፋን ያለው ነገር እኔ እናንተ ውስጥ እየወጣ እየወረደ ያለ ነገሮች ሁሉ ነገ የምትገኝበት ስፍራ እንደሆነ ማሰብ አለባችሁ ማለት ነው ይህንን ህይወት ሁላችንም እንድናቀው እና እንድንሄድ የመጀመሪያው ነገር ማሰብ የሚገባን ከመጀመሪያው ሰዎቹ እንዴት እንደሳቱ ተመልከቱ በምድር ላይ ማለት አዳምና ህዋንን በጉልበት ጎትቶ ከስፍራቸው አላወጣቸውም እግዚአብሔር በመልካም አላማ በመልካም ቦታ አስቀምጧቸዋል ስለዚህ ምንድን ነው የመጀመሪያው ነገሮች ሁሉ ባይብል እንደሚያስተምረን በሁለተኛ ቆርንጦስ ምዕራፍ 11 ላይ ሔዋንን በተንኮ? ምን እንዳረገ ምን እንዳረጋት አይ በተንኮሉ በውሸ እባቡ እንዳሳታት እናንተም ለክርስቶስ ካላችሁ ቅናት ምን እንዳታርጉ እንዳትጎሉ ጎሉ መልካም ሐሳብ ክርስቶስ ለእናንተ ያለው ንጹህ ነው ሐሳብ እናንተን ፕሪሽየስ አድርጎ ውድ አድርጎ እንደ ንጽህ አደለ ሙሽራ የከበረች ቫሊው እንዳለው ሰው እንደሚመለከታችሁ እንደዛ ራሳችሁን እንዳታዩ የሚያጎድፍ የሚያቆሽሽ ስለራሳችሁ ጤናማ የሆነ እይታ እንዳይኖራችሁ እናንተን የሚያስት ሐሳብ በልባችሁ እንዳይከትባችሁ ከዛ አሁን መጀመሪያው ነገር እንደዚህ ነው በመጀመሪያው ዘር ዘራው በእግዚአብሔር ፊት አባታቸው ለነሱ ጤናማ ሐሳብ እንደሌለው እውሸትን በልባቸው አስቀመጠ እግዚአብሔር እነሱን ንጹና ፐርፌክት አድርጎ ለመልካም ፍጻሜ እንደማይመለከታቸው ዋሸባቸው ስለዚህ በዚህ ሀሳብ ራሳቸውን አሳነሰው ራሳቸውን አዋርደው ራሳቸውን ከእግዚአብሔር ውጭ በሆነው ነገር መመልከት ሲችሉ ከዛም በኋላ የራሳቸውን የሆነ መካኒዝም የራሳቸውን ግምታዊ መፍትሄ የሚሉትን ነገር መፈለግ ጀመሩ ከእግዚአብሔር ሀሳቡም ከልባቸው ሲወጣ ነው ስፍራውን መልቀቅ የጀመሩት የእግዚአብሔር ሀሳብ ከልባቸው ሲወጣ ነው ለማይገባቸው እንቅስቃሴ መግባት የጀመሩት እግዚአብሔርም አለ ያያቸዋል ግን ልባቸው ውስጥ የእግዚአብሔር ሀሳብ የለም ብዙዎች እግዚአብሔር ያያቸዋል ይናገራቸዋል ይዳሳቸዋል ግን በእግዚአብሔር ሊጠቀሙ አልቻሉት የእግዚአብሔር ሀሳብ በልባቸው ውስጥ የለም የእግዚአብሔር ሀሳብ ማለት ጥቅስ አይደለም እግዚአብሔር ፕላን ለአንተ እና ለእኔ ያለውን የከበረ ሐሳብ ስለ የማትመለከት ከሆነ በራስ ተግል ውስጥ ነው ያለው እግዚአብሔር ንጹህ እንደሆነ ቆጥሮ ያን ንጽህና የማትቀበለው ከሆነ የራስን ጽድቅ እየሰራ ነው ያለው እግዚአብሔር ያከበረ እንደሆነ ክብሩን የማታይ ከሆነ ሌላ አርቲፊሻል ክብር ምን እያደረገ ነው እየሰራህ ነው ያለው ስለዚህ ብዙ ነገሮች እኛ ላይ የማይበቁን እግዚአብሔር የሰራልን ነገር ትተን እኛ በራሳችን ለመስራት የምናስብበት የጨለማ እውቀት ውስጥ ገብተናል ስለዚህ ያ እውቀት ደግሞ ራሳችንን ሊያሳርፈን አይችልም የሆነ አለመተማመን ውስጥ ይከቱናል ስለዚህ ማረፍ አይሰማንም ሙላት አይሰማንም ፕሮቴክሽን አይሰማንም ስለዚህ እነዚህን ነገሮች ደግሞ ያስፈልጉናል እነዚህን ነገሮች ከእግዚአብሔር ውጭ ለማድረግ ሰዎች ከዓለም ከሴጣን በሚሰሙት ሀሳብ ራሳቸውን ስላቆሸሹ የራሳቸው ላላቸው እይታ ስለተበላሽ ማናችንም ዛሬ ሁላችንም በሕይወታችን ላይ የምንሄደው የምንጓዘው ራሳችን የተቀበልንበት አንድ ማንነታል ብዙ ማንነታል እንደ ኢትዮጵያዊነት እንደ አፍሪካዊ እንደሆነ ብሔር እንደሆነ ሀብታም እንደሆነ ዳሃ እንደሆነ ስታስብ ራስን በዚህ ካየው እነዚህ ነገሮች ሁሉ አንተ ልብ ውስጥ ካለ ሁሌ ከፍላ ጋር እነዚህ ሀሳቦች ምን ያደርጉ ናቸው የተገናኙ ናቸው ስለዚህ እነዚህን ሀሳቦች በዚህ መልኩ ራስን የምታይ ከሆነ ጠላት በቀላሉ አንተን ለማሳት በጣም ቀላሉ። ምክንያቱም ራስህን የተቀበልክበትን ማንነት የሚያመጡ ችግሮችን ወደ አንተ ማምጣቱ አይቀርም ስለዚህ አገር ለገ እንድትወጣ ከሰው እንድትጣላ የማይገባ ስፍራ እንድትገኝ የሚገፋ ሳታቀው ይጠቅመኛል ብለ የሰማው የዚህ ዓለም ምንድነው ነው ነው ሰዎች ዛሬ ፖለቲካን ሲሰሙ ለሆነ ወገኝተኝነት ራሳቸውን ሊያጋልጡ ይችላሉ ስለዚህ ምን ያደርግባቸው ማት ያ ነገር ልባቸውን መቆጣጠር ሲጀምሩ የዛን ጊዜ በፍርሃት ወይ በጭንቀት ስፍራና ቦታ ሊለቁ ይችላል ከዛ የራሳቸውን ኦሪጂናል የእግዚአብሔርን ፕላን መከተል እስካይችሉ ድረስ በዛ ሀሳብ ኮንትሮል ሊደረጉ ይችላል ስለዚህ ዛሬም ሁላችንም ህይወታችሁ ውስጥ ልባችሁ ውስጥ እናንተ ለራሳችሁ የነቃችሁበት እውቀት ራሳችሁን ያያችሁበት ነገሮች ሁሉ ስቃይ የሚባለውን ነገር ሞት የሚባለውን ነገር የሚወልድባችሁ እሱ ነው ቦታችሁንም የሚወስነው እሱ ነው እኖራለሁ አደርጋለሁ ብላችሁ የምታስቡት ያንን ነው ስለዚህ ሁላችንም የመጀመሪያው ነገር እኔ ዛሬ ከማን ነው ራሴን የተቀበልኩት በራሴ ሙሉ እንደሆንኩ ይሰማኛዋል እግዚአብሔር በዚህ ሰዓት ስለ ሮን ቢያወራ ምን ያወራ ይችላል በዚህ ሰዓት እግዚአብሔር ስለ እናንተ ሲያወራ ምን ይናገራል ያልሞላ ነገር አለ ቅር ያለው ነገር አለ የለም በመንፈስ ስታዩ እንደናንተ የተዋበ ሰው የለም ንጸት ድንግል እንከንን የሌለበት ምንም ችግር የለበት ሰው ሆኖ ያያቸዋል ሙሉ ሰው ሆኖ ያያቸዋል እንከን የሌለባቸው ሰዎች ይህ እንከን አለባነት በእኛ ልብ ውስጥ እስካልተመለከተ ድረስ እስካልተቀበልነው ድረስ ሊጠቅሙን የሚችሉ ነገሮችን ሁሉ ማሰብ ማየትም አንችልም ስለዚህ ሁላችንም ኑሯችን ውስጥ መንገዳችንን የህይወታችንን መልካም የሆነውን ፍጻሜ ለማሳመር መልካም ለማደረግ የመጀመሪያ ቦታ ሊሰጠው ስፍራ ሊሰጠው የሚገባው ነገር በህይወታችን ላይ የመጀመሪያው የእግዚአብሔር እውቀት ነው የእግዚአብሔር እውቀት በእግዚአብሔር ብርሃን ራሳችንን ማሳደግ ራሳችንን መሙላት ከቻለን ያ ማለት እግዚአብሔር እንደሚያየን እንደሚመለከተን ራሳችን ማየት ቻለን ማለት ነው ስፒሪቹዋል ንቃት ውስጥ መግባት ማለት ሰዎች በምንም አይነት ችግር ውስጥ ቢሆኑ በምንም አይነት ፕሮብሌም ውስጥ ሆኑ ነገርን መለወጥ የሚጀምሩት ከራሳቸው ማነት ተነስተው ራሱን ካየበት ነገር ተነስቶ ነው ለመፍትሄ እንኳን ፕላን የሚያደርገው ስለዚህ መፍትሄዎቻችሁ በጣም የሚገርም እንዲሆን መልካም እንዲሆን ሊያደርጋችሁ የሚችለው የመጀመሪያ ሰዎች በመንፈሳዊ አይነት ህይወት ውስጥ በመጀመሪያ ቤስት በሆነው በእግዚአብሔር ሀሳብ የተሞላና ራሱን በዚህ እውቀት ያየ ሰው ምንም አይነት ችግር ውስጥ ቢገባ ምንም አይነት ስፍራ ቢኖራ ምንም አይነት ቦታ ላይ ቻሌንጅ ውስጥ ቢገኝ ከሁሉ አይነት ችግር ለማምለጥ የሚችልበት እድሉ ሰፊ ነው ምክንያቱም ቦታው ሳሁን የሚወስነው ራሱን ያየበት ፕላን ነው እግዚአብሔር የሚያየውን እውቀት ራሱ ምስል አደረገ ነው አትነው ስለተቀበል ስለዚህ በመዝሙር ምራፍ አንድ ላይ በዋዘኞች መንገድ አደለ በፌዘኞች መንገድ ምን ያደረገ ያልተቀመጠ ምንድን ነው አትነው ምስጉን ነው ያለው የመጀመሪያው በህይወቱ ላይ የእግዚአብሔርን ፕላን እያነገሰ ቅድሚያ የሰጠ በዚህ ቀት ራሱን የሞላ ሰው በዚህ ብርሃን ራሱን ያስታጠቀ ሰው በዚህ በእግዚአብሔር ህግ በቀንና በሌሊት ምን የሚያደርግ የሚኖር ሰው በዚህ ቀት ይሄ ማለት በቀንና በሌሊት ህጉን ያስባል ተባለው ነነነሚል አይደለም እኮ ማለት በቀንና በሌሊት ህጉን ያስባል ተባለው ዛሬ ልክ የማትወድ ገንዘብ እንዴት እንዳሰብትናል በቀንና ላስብ ላስብ ብሎ የሚያስብ ምንም ይል ለምን ጥሩ እንደሆነ ስለምናቅ ታኝዘን እናስባለን በጠዋት ተነስተን ስለ ስለገንዘብ ቢወራ አይሻለችን አናዛጋም በጣም ነው ደስ የሚለን ምንም ችግር ለምን ልክ እንደዚሁ ነው በዛ አቅጣጫ ሰው የእግዚአብሔርን ቃል ካወቀ በቀንና በሌሊት የሚያስበው ከሆነ ባይብል ላይ እንደሚለው ይህ ሰው በምሳሌ ሲታገር በወንዝ ዳር እንተከለ ምንድ ነው ዛፍ ነው ሁሉ ስለዚህ ይህ አይነት ማንነት ይህ አይነት እውቀት ውስጥ ራሱን ያስገባ ሰው በዚህ ብን ውስጥ ያስገባ ሰው የትኛውን ቦታ ላይ የሚገኘው ራሱን ባወቀበት በእውነተኛ ፕላን ስለሆነ የስኬቱ ምንጭ ከዚህ መነጫል ማለት ነው ስለዚህ የመጀመሪያው ለሁላችንም ኑሯችን ላይ እንዳይከብደን እና ብዙ ዲስትራክሽን እንዳይመገባን የመጀመሪያው ነገር የመጀመሪያው ነገር በህይወቴ ላይ ሊሞላ የሚገባው የእግዚአብሔር ህግ ነው ወይም የእግዚአብሔር ሐሳብ ነው ይህንን ሐሳብ ለማወቅ ራሴን ምን ማድረግ አለብኝ ማዘጋጀት አለብኝ ከዛ ዕለት በዕለት የእግዚአብሔር ሐሳብ እየገባኝ እንደ ማንነቴ እየተቀበልኩት ሲሄድ ከማይጠቅመኝ ስፍራ ራሱ ቃሉ ምን ያደርገኛል ብዙዎች የማይጠቅማቸውን ስፍራ የሚተዉት ልባቸውን ሐሳብ ሲቀይሩ ልባችን ሀሳብ ሳይቀየር ስፍራውን ልንቀየሩ አይችልም ሰውን ልንቀይር አንዳንድ ሰዎች ተቀየሩብን የምንላቸው ተቀይሩ አለም እኮ የልባቸው ሀሳብ ሲቀየር ኮመን ከሆነው ሊያስኬራ አሁን ለምሳሌ መጠጥ የምትወደ ሰው ጓደኛ ካለ መጠጥ ከወሰድግ ድረስ ሁልጊዜ ጊዜ ቤስት ጓደኞች እንደማን ናቸው ምንም የሚያደርጉ ናቸው ስለዚህ በመጠጥ አካባቢ ስፔሻሉ ሰዎች የአንተ ቤስት ጓደኞች ናቸው አንድ ማታ ግን ስለ መጠጥ ልብን ስትቀይር የመጀመሪያ ማትደውል የምትፈልገው ማን ነው እነሱ ስለዚህ ጀለስ ምን ነው አንቺ ኮራሽ ምንድን ነው ጠላ ይላል በፍጹም ከእነሱ ጋር አንድ ሰዓት ማሳለፍ ስለዚህ ልብ ተለውጦ ነው እንጂ የቀይረኸው እነሱን አባራ ማለት ነው ስለዚህ የማይጠቅማችሁን ነገር ለመቀየር ልባችሁ ውስጥ ነገሩን ሳታስገቡ መታገል ጀምሩ ነገ በንሳ ትመልሳላችሁ በሰባት እጥፍ በቢራ ተባራችሁ በወስኪ ነው የምትጀምሩት ስትታረቁት ለምን ያ ነገር የተጀመረው እናንተ ልቡ ሳይሆን ልባችሁ ውስጥ አለ ዲዛይሩ ረ ጎዳል መጠጥ ችግር አለበት ብላችሁ ትጀምራላችሁ ማለት ከችግር ማንም ሰው አይለወጥም ማለት እግዚአብሔር ለእናንተና ለእኔ የሚያስበውን ሀሳብ ስታቁ ቦታውን ታቁታላችሁ የእግዚአብሔር ፕላን ቦታ አለው የእግዚአብሔር ፕላን ስፍራ አለው ኢኮኖሚ አለው እውነቴን ነው ያንን ነገር ብታዩ ቦታችሁን እናንተ ታቆታላችሁ ስፍራችሁን ታቆታላችሁ ግን አለበለዛ ስፍራችሁን ቦታችሁን የወሰነው የዓለም ጃንክ ትምህርት የራሳችን እውቀት ከሆነ ግን የሚያሳዝን ነው እንኖረዋለን እንሄደዋለን ግን ከልባችን ጋር አብሮ የሚስማማ እናቀዋለን ቦታችን እንዳሆነ ምናልባት ባለስልጣን ሊትሆን ትችላል ምናልባት ብዙ ብር ሊሆን ይችላል ግን ያንተ ቦታ አይደለም አትመጥ ነው ኤፌክቲቭ አይደለ ስለዚህ ደክመን የምትኖረው የእግዚአብሔር በረከት ባለጸጋ ሀዘንን ምን አደረግም ምንም ኮንፊዥን የለበትም የእግዚአብሔርበታ በታ በለከት ታበለጥቃለች አብሮ ደስታን ምን ታደረጋለች ትፈጥራለች ሰላምን ትፈጥራለች ስለዚህ የመጀመሪያው የእግዚአብሔርን ፕላን ወደ ልባችሁ ለማስገባት ጊዜ የምትሰጡ ከሆነ ዘመናችሁን ታድናላችሁ ኑሯችሁን ከድካም ምንጻሳታላችሁ ስም ብለን ሀብታም የሆነ ሰራተኛ ምናምን ለመሆን ሳይሆን ማሰብ ያለባችሁ እኔ እግዚአብሔር እንድኖር የምፈልገውን ነገሮች ሁሉ ዲግ አድርጌ ማወቅ አለብ ምን የሚከብደኝ ነገር የለ ይሁላቸው ውሸተኛ የሆነ ክብሩ እስከምትኖሩ የአንድ ነገር እስክታውቁ በአግረግራችሁ ብትቀመጡ ይሻላል ፕሮብሌሞች ውስጥ ብትቀመጡ ይሻላል እናንተን ነፃ ለማውጣት ማለት ነው ስለዚህ ሁላችንም በእግዚአብሔር በሆነው እውቀት ንቁ ከሆንን በኋላ ራሳችን በዚህ ካወቅን በኋላ ኔጌቲቭም ፖዘቲቭም እኛን ሲነካል እያንደረደረኝ የሚወስደው ለእግዚአብሔር ፕላን ውስጥ ነው ዮሴፍ ከወንድሞቹ ለእግዚአብሔር ፕላን ምን ሆነ ነቃ ነቁ ሆነ ለዚህ ኮንሸሱ ነቃ ለሆነ ዲቫይን በሆነው ለእግዚአብሔር ፕላን ራሱን አዘጋጀ ከዛ ዮሴፍ ላይ የሚመጡት ማንኛውም ነገሮች በዛ ፕላን ላይ ራሱን ምን የሚያደርገው ነው አፕግሬድ የሚያደርገው ነው ወደዛ ፕላን ምን እንዲያደርግ ነው ለዚህ ነው እንደ እግዚአብሔር ፍቃድ ራሳቸውን ምን ያደርጉ እየተጠሩ እንደ እግዚአብሔር ፍቃድ ራሳቸውን የሚያቁ ሰዎች እንደ እግዚአብሔር ፍቃድ ማለት ጥቅስ የሚያውቁ ሰዎች አሉ እግዚአብሔር ባከበራቸው ልክ ራሳቸውን ክብር እንደሆነ የሚያቁ እግዚአብሔር በሚያምናቸው ልክ ራሳቸውን የሚቀበሉ ሰው ይህ ዋጋ እንዳላቸው ይህ ቫሊው እንዳላቸው ከእግዚአብሔር የተቀበሉ ሰዎች ይህን የሚያውቁ ሰዎች ሁሉ ነገሮች እየተያዘ ለምንድን የሚነገሉ ለበጎ ይሰራላቸዋል